The ምናባዊ ትዕይንቶች የሚሰሩበት የትያትር ቤቱ አዳራሽ የገሃዱ አለም እውነት ተመደረከበት ሀሰተኛ ጦር መሣሪያዎችና የፈጠራ ገጽ ባህሪያት የሚቀርቡበትን መድረክ ወደ ጣሪያው የሚተኩሱ በቁጣም የሚናገሩ እስከ ድዳቸው የታጠቁ እውነተኛ ነውጠኞች ተቆጣጠሩት መሐል ሞስኮ ከተማ ላይ ከክርምሌን ቤተ መንግሥት አራት ኪሎ ሜትር ርቀት ላይ ከፕሬዚዳንት ፑቲን ቢሮ ሁለት ነጥብ አምስት ማይል ወጣ ብሎ በሚገኘው የድብሮቭካ ቲያትር ቤት ውስጥ ከዘጠኝ መቶ በላይ ታዳሚያን ቲያትር ለማየት ገቡ ቲያትር ቤቱ ደንበኞቹን እንደ ሁልጊዜው አዝናንቶ ለመሸኘት የወቅቱን ተወዳጅ ቲያትር ለማሳየትም ዝግጅቱን አጠናቋል ደራሲ የጻፈውን የፈጠራ ታሪክ የሚተውኑ ቲያትረኞች የተዘጋጁበትን እያቀረቡ ባለበት ሰዓት የገሃዱ ዓለም ተዋንያን እየተኮሱ ወደ ውስጥ ገቡ ፊታቸውን በከፊል የሸፈኑ ቁጥራቸውም ከአርባ በላይ የሚሆን ሰዎች መድረኩን ተቆጣጠሩት ድራማ ሰሪዎቹ የሚያዩትን ድራማ ማመን አልቻሉም ከደቂቃዎች በፊት ከወዲህ ወዲያ ሲሉበት የነበረውን መድረክ ታጣቂዎች ይንጎራደዱበት ጀመር ተረኞቹ አቅራቢዎች በዚያው መድረክ ላይ ተይዘዋል ከመድረኩ ጀርባ ያሉት ተዋንያን ሹልክ ብለው አመለጡ አብዛኞቹ ግን በዚያው ከተመልካቹ ጋር ታገቱ ካጋቾቹ መካከል አንዱ መድረኩ ላይ ቆመ አንድ የሽጉጥ ጥይት ወደ ጣሪያው ከተኮሰ በኋላም ተናገረ አዳምጡኝ እያንዳንዳችሁ በቁጥጥር ስር ውላችኋል እኛ የ29ኛው ክፍለ ጦር የአጥፍቶ ጠፊዎች ቡድን አባላት ነን የውጭ አገር ዜጎች በዚህ ቲያትር ቤት ውስጥ ካላችሁ ፓስፖርታችሁን አሳይታችሁ ትወጣላችሁ እናንተ ሩሲያውያን ግን መንግሥታችሁ ቸቺንያ ውስጥ ያስገባውን ሰራዊት እስኪያስወጣ የቼችኒያን ነጽ አገር መሆን እስኪያውጅ የታሰሩ የቼችኒያ ሰዎችንም እስኪፈታ ድረስ እናንተ በእኛ ቁጥጥር ትውላላችሁ መንግሥታችሁ ይህንን ካላደረገስ እናጠፋችሁና እንጠፋለን ይህ የአጥፍቶ ጠፊዎቹ ንግግር ቀልድ አልነበረም በትክክልም ሊያደርጉት የሚችሉት ውሳኔ ነበር ቼችኒያ የተባለችን ግዛት እንገነጥላለን ያሉት ታጣቂዎች ከሩሲያ መንግሥት ጋር እየተዋጉ ነበር ታጣቂዎቹም በሁሉም አይነት የሽብር ተግባር ላይ ተሰማርተው አጥፍቶ መጥፋት ደረጃ ላይ ደርሰዋል በሰሜን ምስራቅ ሩሲያ የምትገኘው ቸችንያ ራሷን የቻለች አገር ትሁን ብለው ጠመንጂ ያነሱት ታጣቂዎች በመጨረሻም በመሃል ሞስኮ ቲያትር ቤት ውስጥ ገብተው 900 ሰው አገቱ የሩሲያ መንግስት የምንለውን ካላደረገ በዚህ ሁሉ ህዝብ ላይ እርምጃ እንወስዳለን አሉ የፑቲን መንግስት ዱብዳ ወረደበት ቲያትር ቤቱን በብረት ለበሰ አይደረም ሰው በታንካ ንደው ነገር ሆነበት የቲያትር ቤቱን ታጋቾች ለማስለቀቅ ብሎ ከሦስት ዓመታት በላይ የተዋጋበትን የቺየቺንያን ግዛት ለቆ እንደማይወጣም ለግዛቲቱም የአገርነት ዕውቅና እንደማይሰጥ ይታወቃል አጋቾቹ ግን ከቤተ አራት ኪሎ ሜትር ርቀት ላይ ያገቷቸውን ዘጠኝ 900 ሰዎች ለመልቀቅ ከእነዚህ ያነሰ ቅድመ ሁኔታ አይቀበሉም አጋቾቹ መጀመሪያ ቀይ መስቀል ያነጋግረናሉና ከ14 ሀገራት የተውጣጡ አምስት ዜጎችን ለቀቁ ሩሲያውያንን ለመልቀቅ ግን ካስቀመጡት ቅድመ ሁኔታ ንቅንቅ እንደማይሉ አሳወቁ በሞስኮ የሚገኙ ዲፕሎማቶች ጣልቃ ገብተው ማደራደር ጀመሩ አጋቾቹ ጥሮችን ሕፃናትንና ሙስሊሞችን ለቀቁ ከዚህ በኋላ የምንለቀው ሰው አይኖርም የምንለውን ብቻ ያደርግ አሉ የሩሲያ መንግስት በአዳራሹ ዙሪያ ብዙ ጦር አሰማራ ይህንን ያስተዋሉ ታጋቾቹም አሉ አንድ ጥይት ቢተኮስብን አስር ታጋቾች እንገድላለን ሁለተኛ ከተደገመ አስር ሰው እንረሽናለን ይህንን ወቁ ያለ አንዳች ለውጥ ሁለተኛ ቀን ባተ በሁለተኛው ቀንም እንደ ቀይ መስቀል ያሉ የረዳኤት ድርጅቶች ውሃና ምግብ ለታጋቾች እንዲያስገቡ አጋቾቹ ፈቀዱ በዚህ ዕለትም የፑቲን መንግስት ድርድሩን አላቋረጠም እናንተን ወደ ፈለጋችሁበት አገር እንድትሄዱ ከሌሎች መንግስታት ጋር ተነጋግሬ የላመቻችላችሁ ያገታችኋቸውን ዜጎች ግን ልቀቁልኝ አለ ይፋ ካደረግንው ቅድመ ሁኔታ በመለስ ምንም የምንደራደርበት ነጥብ የለም ሲሉ በአቋማቸው ፍርጥም አሉ ፕሬዚዳንት ቪላዲሚር ፑቲን ከአሜሪካዎቻቸው ጆርጅ ቡሽ እና ከሌሎች የሀገር መሪዎች ጋር የሚገናኙበት ስብሰባ የነበራቸው ቢሆንም ሁሉንም ሰርዘው ከዜጎች የማይበልጥም ብለው ጉዳያቸውን የትያትር ቤቱን ቲያትር ላይ ያደረጉ የሶቪየት ኅብረት የመጨረሻ መሪ የነበሩት ሚካኤል ጎርቫቼቭም በአደራዳሪነት ገቡ ጠብ ያለ ነገር አልነበረም። በሩሲያ ውስጥ የታወቁና የተከበሩ ናቸው የተባሉ ግለሰቦች ነገሩ ላይ ተሳተፉ ለውጥ አልነበረውም በዚህ መሃል የሩሲያ የጸጥታ ሰዎች በመሬት ስር የሚሄደውንና ከቲያትር ቤቱ የሚወጣን ፍሳሽ ለማስወገጃነት የተዘረጋውን ቱቦ ከፈቱና ወደ አዳራሹ የሚገባ ውሃ ለቀቁበት አጋቾቹ ይህንን ትንኮሳ ነው የፑቲን አስተዳደር የማይሆን ነገር አይሞክራሉ አጋቾቹ ይህንን ድርጊት ትንኮሳ ነው በሚሉበት ወቅት ግን የሩሲያ መንግስት ለጥገና ተነካክቶ ነው ሲላስተባበለና እና ቁጣቸውን ለማብረድ ሞከረ ሆኖም የደህንነት ሰራተኞቹ ውሃውን የለቀቁት አዳራሹ ውስጥ እየተከናወነ ያለውን ነገር በድምፅ ለመስማት የሚያስችላቸውን ዕድል ለመፍጠር ያመቻቸው ዘንድ ቱቦን ለማጽዳት ነበር ሶስተኛው ቀን ነጋ አጋቾቹ የፕሬዚዳንት ፑቲን ከፍተኛ ተወካይና ታማኝ መጥቶ ያነጋግረን አሉ የታጋች ቤተሰቦች በሞስኮ ጎዳናዎች ላይ ጦርነትን የሚቃወም ሰልፍ አካሄዱ መንግስት ከቺቺኒያ ይውጣ ቤተሰቦቻችንም ከእገታ ይለቀቁ አሉ ፕሬዚዳንት ፑቲን አጣብቂም ውስጥ ገቡ የደህንነት የህክምናና ወታደራዊ ባለሙያዎቻቸውን ይዘውም እንቅልፍ አልባ ሌሊቶችን ረፍት አልባ ቀኖችን እያሳለፉ ናቸው የአጋቾቹ አለቃ ድምፁን ቀድቶ በሚዲያ እንዲሰራጭ ለታዘዘ የመንግስት መገናኛ ብዙሃን ይህን ንግግሬን ካላሰራጩ ካገትኳቸው የተወሰኑትን እሰዋለሁ ሲልም ዛተ ሰውን የሚያክል ፍጡር መትረፍ አለበት ብለው ያሰቡት የሩሲያ ባለሥልጣናትም ኤንቲቪ የተሰኘው ቴሌቪዥን ጣቢያ ይህንን የአጋች ንግግር እንዲያሰራጭ ፈቀዱ የአጋቾቹ አለቃ ቃል እንዲህ ይላል እንድታውቁት የምፈልገው ጉዳይ አለ ምንም የምናጣው ነገር የለም ሁለት ሺህ ኪሎ ሜትሮችን ተጉዘን እዚህ የመጣነው ለመመለስ አይደለም ለመሞት ነው መፈክራችን ነጻነትና ገነት ነው እዚህ ሞስኮ የመጣነው ነው ለነጻነታችን ነው የቀረን መሞትና ገነትን መውረስ ነው እዚህም የመጣ ነው እነዚህን ሰዎች አግቶ ለመግደል ወይም ከሩሲያ ሰራዊት ጋር ተዋግተን ለመሞት ነው እናም የምንሳሳለት ነፍስ የለንም የሚጠብቀን ገነት ነው አለ የአጋቾቹ አለቃ ይህንን በመንግስት ቴሌቪዥን ካስተላለፈ በኋላ የሩሲያ ሐኪሞች የጤና ችግር የገጠማቸውን ታጋቾች ገብተው ህክምና እንዲያደርጉላቸው የፑቲን አስተዳደር ያቀረበው ጥያቄ ተቀባይነት አገኘ በአጋቾቹና በመንግስት መካከል ምንም አይነት ስምምነት ሳይኖር አራተኛ ቀን ሆነ ይሄኛውም ቀሊ ሊነጋ አንድ ሰዓት ሲቀረው ከሌሊቱ 11 ሰዓትም ሲሆን ከሞስኮ ቲያትር ቤት ሌላ ተአምር ተሰማ የፑቲን መንግሥት አጋቾችንም ታጋቾችንም አደንዝዞ የሚጥል ጋዝ ወደ አዳራሹ ለቀቀ ኤሮሶል አኔስቴቲክ የተሰኘ ጋዝ በኤርኮንዲሽኒንግ ሲስተም አድርጎ ወደ ቲያትር ቤቱ እንዲገባ አደረገ ታጋቾች በሙሉ ዝለው ወደቁ ከአጋቾቹ አብዛኞቹም ተዝለፍልፈው ተዘረሩ ጥቂቶች ግን ይህንንም ጠርጥረው የጋዝ መከላከያ ጭንብል አድርገው ነበርና በደመነፍስ በቲያትር ቤቱ ዙሪያ ወዳለው ጦር ተኮሱ ሆኖም እርባን አልነበረውም ከሚተኩሱበት መድረክ ላይ ያነጣጠረ ምላሽ ገጥሟቸው ተመተው ወደቁ ጋዙ በ ደቂቃ ውስጥ ውጤት እንደሚያመጣ የሚያውቁት የሩሲያ የደህንነት ሠራተኞችም በግማሽ ሰዓት ወደ አዳራሹ ገቡ እንደደረሱ የጋዝ መከላከያ ጭንብላ ጥልቀው ከነበሩትና ካልተገደሉ ታጋቾች መካከል ሁለት ታገኙ ሁለቱንም መድረኩ ላይ ገደሏቸው የጸጥታ ሰራተኞቹ ከአንድ ሰዓት ተኩል ቆይታ በኋላ አዳራሹን ለታጋች ቤተሰቦችና የህክምና ባለሙያዎች ክፍት አደረጉት የህክምና ባለሙያዎች በስፋት እንዲገቡ ተደረገ ታጋቾች ሁሉ ራሳቸውን ስተው ወድቀዋል ከጋዙ ከባድነት የተነሳም ጥቂቶች ወዲያውኑ ሞተዋል የህክምና ባለሙያዎች ተረባረቡ ሆኖም መንግሥት የተጠቀመውን የጋዝ አይነት ምሽጥር አድርጎ ስለነበር ህክምናውን ቀላል አላደረገውም በዚህም ምክንያት ፈጣን ህክምና ሳይደረግላቸው የቀሩ ከአንድ መቶ በላይ ሰዎች ሞቱ ከሰባት መቶ በላይ ታጋቾች ግን በፑቲን የተዋጣለት ኦፕሬሽን ከእገታ ነፃ ወጡ ይህ ታሪክ ከተፈጸመ ትናንት 22ተኛ ዓመቱ ተከብሯል በፈረንጅ አጣጠር ጥቅምት 23 የተፈጸመውን ይህንን የሞስኮውን የቲያትር ቤት ቲያትር በስኬት የመሩት ፕሬዚዳንት ፑቲን ክስተቱ ለ22ተኛ ጊዜ ታስቦ በኋለበት በትናንትና ዕለት የብሪክስ አባል አገራትን መሪዎች እያነጋገሩ ነበር ከነጋገሯቸው መሪዎች መካከል ደግሞ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ ይገኙበታል ቪላዲሚር ፑቲን የታገቱ ሰዎቻቸውን ለማስለቀቅ ረፍታተው ሲሰሩ የሰነበቱበትን ሀያ ሁለተኛ ዓመት በሚዘክሩበት በትናንትና ውለት ላገኟቸው የኢትዮጵያው ጠቅላይ ሚኒስትር ይህንን ታሪካቸውን ሲያስረዷቸው ባይደመጡም ሩሲያ ታጋቾቿን ያስለቀቀችበትን ታሪክ በምትዘክርበት በትናንትና ዕለት በዚያው የሚገኙት ጠቅላይ ሚኒስትር የሚመሯት ኢትዮጵያ ግን ጄኔራሎቻቸውና የጸጥታ ሰራተኞቻቸው ዜጎችን አግተው ገንዘብ የሚጠይቁባት መሆኗን የሚያሳይ ሪፖርት ወጥቷል አብይ አህመድ ከቪላዲሚር ፑቲን ጋር በነበራቸው ቆይታ በጦርነት ውስጥ ያለ ኢኮኖሚ እንዴት ተደርጎ አይበገሬ እንደሚሆን አስተምረውኛል ሲሉ እንጂ ለዜጎች እንዴት ስሱና ጠንቃቃ መሆን እንደሚገባ ታጋቾችን ለማስለቀቅም ምን ማድረግ እንደሚያስፈልግ ታሪክ ነግሮኛል ሲሉ አልተሰሙም የቸቺንያ ታጣቂዎች ያገቷቸውን ዜጎቻቸው ለማስለቀቅ የረቀቀ ተግባር የፈጸሙት ቪላድሚር ፑቲን ይህንን ታሪክ አስበው በሚውሉበት በትናንትና ዕለት አጠገባቸው ያስቀመጧቸው የኢትዮጵያው ጠቅላይ ሚኒስትር ደግሞ ከአዲስ አበባው ቼችኒያና አካባቢው ዜጎችን እያገተ የሚወስድ ጦር ያሰማሩ መሆናቸውን የሰብአዊ መብቶች ኮሚሽን ሪፖርት አመልክቷል በሞስኮ ሰው ያገተው በመንግስት ላይ እያመፀ ታጣቂ ሲሆን በአዲስ አበባ ግን በህዝብ ላይ እያመፀ መንግስትና የጸጥታ መዋቅር ነው ኮሚሽኑ ያገኛቸው 44 ሰዎች በመንግስት ወታደሮች ጄኔራሎች የደህንነት ሰራተኞችና መሰል ታጣቂዎች ታግተው የተለቀቁ ናቸው ጠመንጃ ተደግኖባቸው ታርጋ በሌላቸው መኪኖች በራሳቸው መኪና ተይዘው አይናቸው ተሸፍኖ ታግተው የሚወሰዱት እነዚህ ሰዎች ገንዘብ ከፍለውም ተለቀዋል አጋቾቹ እንደ ቸቺኒ አማጽያን አይደሉም የመንግስት ጄኔራሎች ሻለቆችና መቶ አለቆች ናቸው ከኮሚሽኑ ሪፖርት ላይ የአቶ አማረ ግዳፍን ታሪክ እንመልከት አቶ አማረ በባጃጅ ሰዎችንና እቃዎችን በማመላለስ ኑሯቸውን የሚገፉ የአዲስ አበባ ነዋሪ ናቸው መጋቢት 11 2016 ግን ሲቪልና የመከላከያ ልብስ የለበሱ ወታደሮች ወሰን መስቀለኛ ተብሎም የሚጠራው ሰሜን ምስራቅ የአዲስ አበባ ክፍል ከበቧቸው ሰሌዳ ወደ ሌለው ተሽከርካሪም ላይ ጫኗቸው ፊትና ይናቸውንም ሸፈኑት ወደማያውቁትም ቦታ ይዘዋቸው ሄዱ ስድስት ወራትን ሙሉ ቤተሰቦቻቸው መሆኑሳቸው ያሉበትን ሳያውቁ በመጨረሻ ሪፖርቱ ላይ ግልጽ ባልተደረጋ ኳሃን ተለቀዋል ግን ገንዘብ ከፍለው የተለቀቁ ታጋቾች መኖራቸውን በሚጠቁመው የሪፖርቱ ክፍል ላይ ኢሰመኮ እንዲህ ይላል ከቀናት እስከ ወራት ለቆየህ ትክክለኛ አድራሻውን ማወቅ ባልተቻለና መደበኛ ባልሆኑ ቦታዎች በእስር ቆይተው ከተለቀቁ ሰዎች መካከል የያዟቸው ሰዎች ገንዘብ ከፍለው ሊለቀቁ የሚችሉ መሆናቸውን የገለጹና አንዳንዶቹም በቤተሰብ አማካኝነት በብዙ ሺዎች የሚቆጠር ብር የከፈሉ መሆናቸውን አስረድተዋል ይላል ለምሳሌ አንድ ተጎጂ እንለቀሃለን ስላሉኝ መርማር የነበረው ሻለቃ ማዕረግም ያለው ሰው በመቶ ሺዎች የሚቆጠር ገንዘብ ከቤተሰቤ ተቀብሏል ብለዋል አንድ የጄኔራል ማዕረግ እንዳላቸው የተገለጸ ሌላ ሰው ደግሞ በእገታ ላይ ከነበሩት ውስጥ በተመሳሳይ መንገድ ገንዘብ የከፈሉ ሰዎችን ቃል ከተቀበሉ በኋላ ከፋኖ ጋር ትብብር እንዳታደርጉ የሚል ማስጠንቀቂያ ሰጥተው ሲለቋቸው አስተው ሲሉ እኒሁ ተጎጅ ተናግረዋል በማለት የሚቀጥለው የኮሚሽኑ ሪፖርት ለደህንነታቸው ሲል ስማቸውን የደበቀላቸው አንድ ተጎጅ ደግሞ ታፍነው የተወሰዱት መጋቢት 32016 ነበር ይልና ታሪካቸውን ይቀጥላል መንግስት ያጋቾች ሲቪልና የጸጥታ ተቋማት ዩኒፎርም ያጠለቁ እሳቸውንም እንዳማረ ለመውሰድ ከበቧቸው አይናቸውን ሸፈኑት መኪናውም ላይ ጫኗቸው የት እንደሚወስዷቸውም አያውቁም የሆነ ቦታ ግን አደረሷቸው ድፍን አምስት ወራት በሚያውቁት ቦታ ታግተው ጳጉሜ አምስት ሌሊት ፊታቸው ተሸፍኖ ሀይሌ ጋርመንት ተብሎ በሚጠራው አካባቢ ተጣሉ መንግስታዊ የሰብአዊ መብቶች ኮሚሽን ያስነበበው ሪፖርት ታጋቾች በመንግስት ከአዲስ አበባ ተወስደው ባልታወቀ ስፍራ እዚያው አዲስ አበባ ውስጥም ሊሆን በሚችል ቦታ መታሰራቸውን ለመለቀቅ ገንዘብ መጠየቃቸውን በዚህም ቤተሰባቸው ከከፈለ በኋላ መለቀቃቸውን ገንዘብ ከፍለውም ያልተለቀቁ መኖራቸውን በምሽት አይናቸው ተሸፍኖ በተሽከርካሪ ከተጫኑ በኋላ በተለያዩ የአዲስ አበባ ከተማ አካባቢዎች እንደወርዱ ተደርገው መፈታታቸውን ሁሉም ተጎጆች በራሳቸውና ቤተሰባቸው ላይ ማህበራዊና ኢኮኖሚያዊ ጉዳት እንዲሁም ከፍተኛ የስነልቦና ቀውስ መድረሱን አሁንም በስጋት ውስጥ መኖራቸውን ዘርዝሯል ከባለቀይ ቦኔት ኮማንዶዎች እስከ ሲቪል ደህንነቶች ድረስ ያሉት የመንግስት ተቋማት አንድን ሰው ለብቻው ካገቱ በኋላ ድብደባ ማስራብና ማሰቃየት እንደሚፈጽሙበት ለብቻቸውም በቀዝቃዛ ቤት ውስጥ በጨለማ ክፍል ውስጥ አስረው ምግብና ውሃም ከልክለው ለወራት እንደሚያቆዩ አትቷል ትናንት በካዛን ቆይታቸው በጦርነት ውስጥ ሆኖ የማይበገር ኢኮኖሚ መምራት ከሩሲያ ተማርኩ ሲሉ የተደመጡት የኢትዮጵያው ጠቅላይ ሚኒስትር ግን የእሳቸው ጸጥታ ተቋማት ዜጎች ላይ አለንጋ ያሳርፍም ባይ ናቸው ይህ ማፈን የፌዴራል የደህንነት ተቋማት የፌዴራል ሎ ኢንፎርስመንት ኤጀንሲስ አንድ ሰው ላይ አለንጋ አያሳርፉም ምክር ቤት አይደለም ሄድና አጣራ ቼክ እንደሱ ማናደረገው ትክክል ሳለ ነው መካድና መዋሸት መንግስታዊ ፖሊሲያቸው እንደሆነ ያደረጉት ጠቅላይ ሚኒስትሩ ከራሳቸው ሪፐብሊካን ጋርድ ጀምሮ እስከ መከላከያው አመራሮች ድረስ እገታን የገቢ ምንጫቸው የጭቆና መሳሪያቸው አድርገውት በጋዜጠኞችና በፖለቲከኞች ላይ ሲፈጽሙት ቆይተዋል አሁን ደግሞ በተርታውና ከርታታው አዲስ አበባ ላይም ይህንኑ እያደረጉት ነው አሁንም ከሰብአዊ መብቶች ኮሚሽን ሪፖርት ላይ የአቶ ሞላ ባዘዘውን ታሪክን ቀንጭብ አቶ ሞላ የካቲት 28216 ከሥራ ወጥተው ወደ መኖሪያ ቤታቸው እየነዱ ነው ከቀኑ 8 ሰዓት ገደማም ሆኗል ሳር ቤት አደባባይ ሲደርሱ ግን በድንገት አንድ መኪና መንገዳቸውን ዘጋና ቆመ አራት ጭንብል ያጠለቁ ሰዎችም ከመኪናው ላይ ወርደው ወደ አቶ ሞላ ተራመዱ ከመኪናቸውም እንዲወርዱ አዘዟቸው አቶ ሞላ የታዘዙትን አደረጉ ወዳአሁኑም ጭንብል ያጠለቁት አጋቾች በመኪናቸው ይዘው ቄር አካባቢ በሚገኘው የኦሮሚያ ቢሮ ውስጥ አስገቧቸው በዚያ እስከ ምሽት 11 ሰዓት ቆዩ ከ11 ሰዓት በኋላ ደግሞ እስከ ምሽቱ አንድ ሰዓት ድረስ በቡልጋሪያ መስቀለኛ መንገድ ወደ ሜክሲኮ በሚወስደው ጎዳና ላይ አቆያቸው። ከምሽቱ አንድ ሰዓት ሲሆን አይንና ፊታቸውን ሸፍነው እስከ 15 ደቂቃ ይፈጃል ብለው በሚገምቱት ጉዞ አዲስ አበባ ከተማ ውስጥ ወደማያውቁት ቦታ ወሰዷቸው ከዚያም ሁለት ሜትር በሁለት ሜትር የሆነ ወለሉን ውሃ የሞላው መስኮትና መብራትም የሌለው ጨለማ ክፍል ውስጥ አስገቧቸው በቀን አንድ ጊዜ ሌሊት ሰባት ሰዓት ላይ ለመጸዳዳት ፊታቸውንም በጭንብል እየተሸፈኑ እንዲወጡ ሲያደርጓቸውም ቆዩ በዚህ መልኩ ለ16 ቀናት ከከረሙ በኋላ መጋቢት 13 2016 አጋቾቻቸው ፊታቸውን ሸፍነው ፌዴራል ፖሊስ ወንጀል ምርመራ ቢሮ ግቢ ውስጥ ለቀቋቸው እነዚህን ታሪኮች ያስነበበው የሰብዊ መብቶች ኮሚሽን ከሐምሌ ወር 2015 .ም ጀምሮ ከተቀበልኳቸው አቤቱታዎች ውስጥ አሁንም ያሉበት ቦታ ያልታወቀ ስድስት ሰዎች አሉ ብሏል ከነዚህ ውስጥ የአቶ መንበረ ቸኮልን ታሪክ አካቷል አቶ መንበረ የሰባትና አራት ዓመት ህፃናት ልጆች አሏቸው የሚያሳድጓቸው በግንበኛነት በሚያገኙት ገንዘብ ነው ግንቦት 9 2016 ግን ሰፈራ ተብሎ ከሚጠራው የአዲስ አበባ ክፍል ውስጥ ሰሌዳ አልባው ተሽከርካሪ ወሰዳቸው እስካሁን የት እንዳሉም አይታወቁም እንዲህ ያለውን ግፍ የሚሰሩት ገዢዎች እውነትም እውቀትም የአገር ፍቅርም የላቸውምና ጭካኔና ክፋትን እንዲሁም ኢሰብአዊነትን የመግዣ መሳሪያ አድርገውታልና ርኅራህ የላቸውምና ሩሲያ ድረስ ተጉዘው ዜጋን እንዴት መታደግ እንደሚቻል ሊማሩ አይችሉም መግደል የሥልጣን ማጽኛ መንገድ ነው የሚል ብሂል ያላቸው ገዢዎቹ አስረበው አፈናቅለው አሰድደው የተረፋቸውን ሕዝብ ደግሞ ከሥራ ቦታውም ከመኖሪያ ቤቱም ከመንገድ ላይም እያገቱ ይወስዱታል መልካሙን ሁሉ በመመኘት በዚሁን እሰናበታለን